አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ኢንሻአላህ። ዛሬ ደግሞ በአዲስ ስራ መጥቻለሁ። ካም ሪሰርቸር እንደዚህ ተሰራኝ ይሄን ሰራ አስቤያለሁ። ቺክን ተንዶሪ ኢንሻአላህ የሚያስፈልጉን ነገር አንድ ይሄ የራሱ ቅመም ነው፣ ባህራት ይሄ ያስፈልገናል፣ ከሙን፣ ጨው፣ ፋብሪካ ይሄ ደግሞ የእንትን ሩዝ ላይ የሚደረግ ከለር ነው፣ ቀይ ከለር፣ ፍልፍል አስወድ፣ ከዝበራው መጥፎን፣ ዘይቱን፣ እንትኑን ዶሮን እንደዚህ እንቆርጣለን። አንዱን ዶሮ 4 ቦታ ማለት ነው። ያ ስጋ አደረኩት። ከዛ እንደዚህ ከቆረጥ ነው በኋላ በደንብ ታጥፋላችሁ። ጨው ምናምን አድርጋችሁ ላይሙን እዚህ ጋር ሮብ አለ ወይም ደግሞ ዛባዲ እዚህ ጋር የተፈጨ ነጭ ሽንኩርት፣ ላይሙን አሲር እናደርጋለን። አንድ ላይሙን ታደርገው አሪፍ ነው ብዬ አስባለሁ። አንድ ነው ያደረኩት። እዚህ ጋር ነጭ ሽንኩርት አንድ ሙሉ ነው የቆረጥኩት። አንድ ሙሉን ቆርጣችሁ ቀጥሉት፣ ወይም ደግሞ የተፈጨ ከሆነ እናንተ ሁለት ገብሻ አድርጉበት። ባይበዛም ደስ እንዳላችሁ ያኔ እንደምትወዱት እኔ ጋር ችግር የለውም ስለሚወዱ። ከዛ ሮብ አደርጋለሁ። ዛዋዲ 3 ገብሻ አደረኩኝ። ይሄ እዚህ ጋር ያለው ሁሉም ባህራት እዚህ ጋር ያሳየዋችሁ ከጨው ጀምሮ ሁሉም አለው ማለት ነው። አንድ ላይ አድርጎ ነው ታደርጉታላችሁ። ከዛም በኋላ ዘይቱን ትንሽ አደርጋለሁ። በደንብ ታንትሉታላችሁ ማለት ነው ውስጥ እንዲገባ ምርጥ የሆነ እንትን ይሆናል ብዬ አስባለሁ። እስማ ተንዶሪ እዚህ ጋር ያደረገው ነገር ምንድነው? ከለር ነው። መጀመሪያ ግን እንደዚህ ሽታ አድርጉትና ውስጥ እንዲገባ እንትኑ ዶሮውን እንደዚህ በሰኪን ቆረጥ አድርጉት ውስጥ እንዲገባ ማለት ነው። እሺ እንደዚህ ሽት ካደረጋችሁት በኋላ ይሄ ከለሩን አድርጉበት። ይሄ ራሱ ማሳመሪያው ነው፣ ከለሩን እንዲቀየር ማለት ነው። በቢጫም መስራት ትችላላችሁ፣ በብርቱካን ከለር መስራት ትችላላችሁ። እኔ ግን ያው በቀይ መስራት ስላሰብኩ ነው። እና ደስ ያላችሁን ከለር መጠቀም ትችላላችሁ፣ ምክንያቱም ከለሩ ሌላ ጣዕም ስለማይመጣ ይላከ ከለሩ ግን በደንብ ሽታ አድርጉት። እሺ ሀዋይ እንደዚህ አድርገናል። ከዛም በኋላ ተዘጉትና ክድና አድርጋችሁ ፍሪጅ ውስጥ ወቅት ካላችሁ እስከ 1 ሰዓት ከሌላችሁ ደግሞ 30 ደቂቃ ምናምን ያክል አስቀምጡት። ከዛ በኋላ ምን እንደምናደርግ አለው ማለት ነው። እሺ ሀዋይ እንደዚህ ሆናል። አሁን እዚህ ጋር የጋለ ዘይት አለ፣ በደንብ መጋል አለበት። ለማንኛውም በዚህ መልኩ እሳቱን በደንብ ቀነስ አድርጉትና በሉት እንደዚህ ማለት ነው። ይቻላል ማለት ነው። ይሄ ከ30 ደቂቃ በኋላ ነው ያወጣሁት። እናንተ ግን ከአንድ ሰዓት ድረስ ከአንድ ሰዓት ተኩል አታ 2 ሰዓት ሙሉ ማስቀመጥ ትችላላችሁ። ምክንያቱም እንደዚህ ትንሽ በተቀመጠ ቁጥር ጣዕሙ በደንብ ይወጣል። ችግር የለውም። ሳወጥ ስለሌለው ባጭሩ ነው ያወጣሁት ማለት ነው። እና ታላላቅ ያለን ማለት ነው። ሀዋይ ያው ጠብስ ጨርሼ መሀከል ላይ በሐራራ ውስጥ አድርጋችሁ ዘይቱን ታረጉና በስል ከዛ በአሁን እንደዚህ ጨምሩታላችሁ ይጠቃል ማለት ነው። እና በልአፊያ እሺ ምጥት ነው መጨረሻ የሚመስል ማለት ነው። በእኛም ስለዚህ የቻናል ሰብስክራይብ፣ ላይክ፣ ሼር ስንት ላይክ ያስፈልገዋል ይሄ ቪዲዮ
ለማንኛውም በለአፊያ ብያለሁኝ። ኢንሻአላህ በሌላ ፕሮግራም እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ።